KBS Television yet what yet disnegert and Kratchen, Ahunemendekat Alano. By coronavirus McNett, Chanos, the Odeco yet a murder fum and Sarati Chilzen, the Balab, Toch, the Gaffin theater, good Rick Arwal. The Runak Arabut yet a murder minister, Doctor Engineer Gaetan Macrea, East Africa Bottling Axion Mahaber, Boromia Kalil and the Majamaria Drejat Murtubetus, Yasgana Bachon, Yemen Marak Floch, Bemarak, Bet Wektalano. Yekoca Lamerto Chamrachono, East Africa Bottling Axion Mahaber, Betalant Nolet, Besabatnet about Mr. Million Berrochi, Boromia Kalil. በተከተማ የገነባ ባለው ፋብሪካ አካባቢ በሚገኝ ዲማማኞ የተሰኘ የመጀመሪያ ደረጃ ትምህርት ቤት 8 የመማሪያ ክፍሎችን አስገንብቷል። ከመማሪያ ክፍሎቹ በተጨማሪም ቤተመጻሕፍት፣ መጸዳጃ ቤቶችና የውሃ ቧንቧዎችንም አሰርቶ አስመርቋል። በዚሁ ጊዜም በኢትዮጵያ በተመሳሳይ መልኩ በባላብቶች በተቋማትና በሌሎችም መልካም አድራጊዎች ከ50ሺ በላይ ትምህርት ቤቶች እየተገነቡ እንደሆነ የገለጹት ሚኒስትሩ ይህንን መሰል ድጋፍ ያደረጉ ያሉ አካላትንም አመስግነዋል። በቀጣይም ባላብቶች በቅርቡ የሚከፈተውና በኮሮና ቫይረስ ወረርሽኝ ምክንያት ጫና ውስጥ የገባውን የትምህርት ዘርፍ እንዲደግፉ ጥሪያቸውን አቅርበዋል። አሁን ኢስት አፍሪካ ቦትሊንግ አክሲዮን ማህበር በዲማ ማኞ የመጀመሪያ ደረጃ ትምህርት ቤት አስገንብቶ ለአገልግሎት ያበቃቸው አገልግሎት መስጫዎች ከዛሬ 6 ወር በፊት ግንባታቸው የተጀመረ እንደነበር በዚሁ ጊዜ የሰማን ሲሆን አክሲዮን ማህበሩ ከዚህ ቀደም በባህር ዳር በተመሳሳይ ትምህርት ቤቶችን አስገንብቶ እንዳስመረቀም አስታውሰዋል። ከዚህ ቀደም የኮቪድ-19 ወረርሽኝን ለመከላከል ያግዝ ዘንድ ከ14 ሚሊዮን ብር በላይ የሚያወጡ የተለያዩ አይነት ድጋፎች ማድረጉንም ሰምተናል። ዘገባው የሪፖርተራችን የረዴት ሸቱ ነው።